አሁን ደግሞ በዚህ ክፍል ላይ የምናየው ርዕስ using a digitizing tablet የሚል ነው። እንግዲህ digitizing tabletዎች የፔፐር ሃርድ ኮፒን አስደግፈን ከኮምፒውተር ጋር በማያያዝ ዲጂታይዝ የምናደርግበት የሃርድዌር ኮምፖነንት ነው። ለዚህ ኤክሰርሳይዝ የሚያገለግለን ፋይል digitizing features የተባለ ማፕ ዶክመንት ነው። የሚገኝበት ማድራሻ C ArcGIS ArcTutor Editor Exercise Data በሚል ፎልደር ውስጥ digitizing features የሚል ፋይል ኔም ላይ ነው። እንግዲህ digitizing ታብሌታችንን ሴት ለማድረግ መጀመሪያ ኤዲተርን ከፍታለን፣ ኦፕሽንስ እንገባለን፣ እዚህ ዲጂታይዘር ታብ እንፈልጋለን። ዲጂታይዘር ታብ ከሌለ ካንሰል እንልና ክሎዝ። ስለዚህ ዲጂታይዘር የምትለዋ ታብ ከሌለች የምናደርገው ምንድነው የዲጂታይዘር.dll ፋይልን ሬጂስተር ማድረግ ነው ወይንም መመዝገብ አለብን። ይህንን ለማድረግ ማይ ኮምፒውተር እንከፍትና ArcGIS bin ፎልደር ውስጥ እንገባለን። ሙሉ አድራሻው C program files ArcGIS bin የሚለው ይሆናል። ከዚህ በኋላ ያችን DLL ፋይል ፈልገን ደብል ክሊክ እናረጋታለን። ኤዝራ ሬጂስተር ሰርቨራችን ላይ ሬጂስተር ፋይላችን ፋይል ቦክስ ቼክድ መሆኑን እናያለን። ከዚህ በኋላ ሴሌክት ላይ ክሊክ በማድረግ DLL ፋይላችንን እንፈልጋለን። DLL ፋይላችንን ስናገኝ ክሊክ አድርገን ኦፕን እንላታለን። registration complete ይለናል። ኦኬ ነው የምንለው። ከዚህ በኋላ ክሎዝ እንላለን። አሁን የዲጂታይዘር ታብ ኤዲቲንግ ኦፕሽን ውስጥ ትካተታለች ማለት